ሐሳበ ክፍል ሐሳበ ክፍል የሚያጠናው ስለ ሰዎች ግንኙነት ነው። ያ ማለት ለምሳሌ በአንድ ሰውና በሌላኛው ሰው መካከል ያለው ግንኙነት ምንድነው የሚለውን ያጠናል። ለምሳሌ በአበበ እና በወዩማ መካከል ምን አይነት ግንኙነት አለ? አበበና ወዩማ ጓደኛ ናቸው ወይስ ጠላት ናቸው? ከበደና የሆነ ሰው ከበደና ገብረ ማርያም ጠላት ናቸው ወይስ ወዳጅ ናቸው የሚለውን ነገር ማን ለማን ክፍል ነው? ማን ለማን ማና ማን ይፋቀራሉ? ማና ማን ይጣላሉ? ማን ለስንት ዓመት ያክል ይዋደዳል ከከሌ ጋር? እንደዚህ የሚለውን የምናይበት በሰዎች መካከል ያለውን ግንኙነት የምናውቅበት ነው። ይህ ክፍል እንግዲህ ሐሳበ ክፍል የሚባለው የወደ ንግስት ክፍል በ9 ነው የሚገደፈው። ካሁን በፊት እንዳየነው ኮከብ ቆጠራ ብለን ባየነው መሰረት 12 ኳክብት አሉና እነሱን ምንቆጥረው ያሉት ኮከቦች 12 ስለሆኑ በ12 ነበረ የምንገድፈው ማለት ነው። ነገር ግን በዚህኛው ክፍል ደግሞ ያሉት ስለ ሰው ያሉት ግንኙነቶች 9 አይነት ናቸው። ስለዚህ 9 አይነት ከሆኑ ምንገድፈው በ9 ይሆናል ማለት ነው። ስለዚህ ከዚህ ላይ ግራ እንዳትጋቡ። ካሁን በፊት በ12 የገደፋችሁት እና በ9 የገደፋችሁት ስለሚላይ አስቀድማችሁ እንድታውቁት። እንዴት ይገደፋል? እንዴት ነው እንትን የሚለውን እንግዲህ ካሁን በፊት አይተነዋል። ለምሳሌ ብንወስድ ነ አለች፣ ነ 30 ናት። ስለዚህ ነን አሁን በ9 ስንገድፍ ነን በ9 በመንገድፍበት ጊዜ 30 ሲቀነስ 9 እናደርጋለን፣ 21 ይመጣልና 21 ሲቀነስ 9 እናደርጋለን፣ 12 ይመጣልና 12 ሲቀነስ 9 እናደርጋለን፣ 3 ይመጣልና ስለዚህ ነ በ9 ሲገደፍ 3 ነው የሚመጣው ማለት ነው። እንደዚህ እያደረግን መሄድ እንችላለን። እየቀነስን ከ9 ያነሰ ቁጥር እስኪመጣልን ድረስ እንሄድና ያንን መውሰድ አለያም ደግሞ ቀጥታ ማካፈል። ለምሳሌ ከ30 ለ9 እንትን አይደለም፣ ብዜቱ አይደለም፣ አይካፈልም፣ የሆነ ቀሪ አለው። እሺ ከሱ በበታች ሆኖ ለ9 የሚካፈል ቁጥር ማን አለ ስንል 27 ይካፈላል። 27ን ከ30 ላይ መቀነስ እንችላለን፣ እዛ 3 ይመጣልና ስለዚህ ምን ሆነ ማለት ነው? ይሄ ነገር ቀሪያችን 3 ነው ማለት ነው። በዚህ መሰረት እንደዚህ እያደረግን እየቀናነስን መሄድ እንችላለን። አበበ የሚለውን ለምሳሌ እንየው እንደዚሁ ማለት ነው። አበበ አለን፣ በና በ9 ናት። አሁንም ሁለተኛው አበ 9 ናት። እንግዲህ ቁጥራቸው አይቀያየርም፣ የፊደላት ያላቸው ቁጥር አይቀያየርም። ሊቀያየር የሚችለው መንገድፍበት ነው። ስለዚህ አሁን በና በሁለቶች በ99 ስለሆኑ 18 ይመጣሉ። ስለዚህ እነዚህ መተው እንችላለን፣ ምክንያቱም ለ9 ተካፋይ ስለሆነ ቀጥታ ከአ ጋር ሳንደምር እዚህ ላይ መተው እንችላለን። ሁለቶችን ማጥፋት እንችልና አን ብቻ ነው የምንወስድ። እንደዛ አድርገን መሄድ እንችላለን። አሊያን ደግሞ 9 ሲደመር 9 እኩል ነው 18። ከዛ አ ስንት አለን? 40። ስለዚህ 18 እና 40 58። ከዛ እንደገና ለ9 አካፍለን መውሰድ። እንደዚህ ስናደርገው ልፋት ነው ትርፉ ማለት ነው። ነገር ግን አሁን ለምሳሌ 9 እና 9 ሁለቶችን 9ዎች ተዋቸዋለሁ፣ እዛ ማን ይቀርልኛል? 40 ይቀራል። ከ40 በበታች የሆነ ለ9 የ9 ብዜት ማን አለ ብለን ስናስብ 36 አለ። ለምሳሌ 36 ምክንያቱም 9 ሲባዛ በ4 36 ስለሚመጣ ማለት ነው። 40 ሲቀነስ 36 4 ነው። ስለዚህ አበበ የሚለው 4 ነው። ወዩማ የሚለውን ደግሞ እንውሰድ። ወዩማ ወ 60 ነው፣ የ 90 ነው፣ መ 4 ነው። አሁን 90ን እንደ 9 ስለሚካፈል እዚሁ ላይ መጣል እንችላለን ከሰረሱ። ስለዚህ 64ን ብቻ እንውሰዳት። ለ9 የሚካፈል ቁጥር ከ64 በበታች ያለ ማን አለ? ራሱ 64 ለ9 ይካፈላል ወይ የሚለውን ስናስብ አይካፈልም። 63 ለ9 ይካፈላል። ስለዚህ ከ64 ላይ 63 እንቀንስበታለን። ያ ማለት አንድ ይሆናል ማለት ነው። አንድ ነው የወዩማ፣ አንድ ነው የአበበ፣ 4 ነው። አንድ ሲደመር 4 ስንት ናቸው? 5 ናቸው።
ሁለቶችን እናያዘና ወደ ቀጣይ መሄድ እንችላለን ማለት ነው። አምስተኛውን የሐሳበ ክፍል ምን ይላል? አምስተኛው ሐሳበ ክፍል ምን ይላል የሚለውን ይሄን ማየት እንችላለን ማለት ነው። እንደዚህ ነው አሰላሉ። እንግዲህ የመጀመሪያውን ስናይ አንደኛ ከሆነ አንድ ከመጣ አንድ ሲወጣ ክፍል ከውእቱ የሰው ክፍልህ ነው ማለት ነው። ይወድሃል፣ ገንዘብን እንኳን ይሰጣል። ነገር ግን በኋላ በሰው ምክንያት ጠብ ይነሳል። በሁለታችሁ መካከል ትጣላላችሁ በሰው የተነሳ ማለት ነው። ለምን ያክል ዘመን ነው አብረን እንዲህ ክፍል የሆኖ ሳንጣላም ሳንል አብረን የምንኖረው የሚለውን ካየን እስከ 25 ዓመት ድረስ አብራችሁ ብትኖሩ በመካከላችሁ ሰላም ይኖራል፣ መከባበር ይኖራል። እንዲሁም ደግሞ በተቸገረ ጊዜ መከዳንም የሆነ ድጋፍ ነው የሚሆነው እንደዚህ አይነት ሰው ማለት ነው። እና ለ25 ዓመት ጥሩ ነው ክፍል ነው። ከዛ በኋላ ግን ጥሩ አይሆንም እና መለያየት ይሻላል ይላል። ሁለተኛ ከወጣ እሱ ደግሞ በጣም ጥሩ ነው፣ በረከት አለው፣ ሀብት አለው። አብረው ሲሆኑ ብር የሚጨርሱ ሰዎች አሉ፣ የሚያጠፉ። ከአንዳንድ ሰው ጋር ሲሆን ደግሞ የሚቆጠብለት አለ። እና እነዚህ ሰዎች አብረው ከሆኑ በረከት አላቸው፣ ገንዘብ አያጠፉም፣ ሀብታም ይሆናሉ። ህብረታቸው ጥሩ ነው ማለት ነው። አብረው ስራ ቢሰሩ ምን ቢሉ ጥሩ ነው ይሆናቸው። እና ይሄ ነገር ግን እስከ መቼ ነው የሚቆየው ካለ ለአምስት ዓመት ያክል ነው የሚቆየው። አሊያ ግን በሴት ምክንያት ይጣላሉ። ሶስተኛው ስንሄድ ክፍልህ አይደለም ይላል። ኢኮነ ክፍልከ አልወሰናይ ጸጋ ነው የሚለው የመልካም ነገር የለውም ነው። ነገር ግን ያው አብረን እንሆን ከተባለ ለሶስት ዓመት ያክል አብረው ቢቆዩ ያን ያክል አይጠላሉ። ከዛ በበላይ ከቆዩ ግን ምንም አይነት ነገር ምንም አይነት ጥሩ ነገር አይኖሩም ማለት ነው። እነዚህ ሰዎች አብረው መኖሪያቸውን ክፍል አይደሉም። ወደ አራተኛው በምንሄድበት ጊዜ ክፍል ናቸው፣ ጽኑ ፍቅር አላቸው፣ ይዋደዳሉ። በመካከላቸው የሚቀር ነገር የለም፣ ያላቸውን ይከፋፈላሉ፣ ተካፍለው ነው የሚኖሩት። አንዱ ሲቸግረው ለአንዱ፣ አንዱ ሲቸግረው ለአንዱ፣ ተከባብረው ተከፋፍለው ይኖራሉ። ነገር ግን እንግዲህ አንዱን የአንደኛው ቤተሰብ አይወዱም። ለምሳሌ አበበና ከበደ ከሆኑ የከበደ ቤተሰብ ሚስቱን ጨምሮ ልጆቹ ምናምን ወሰባ ቤቱ ማለት ነው፣ በቤት ውስጥ የሚኖሩ ሰዎች ሁሉ አይወዱትም። ወይ ደግሞ የአበበን ከበደን አበበ ቤት ውስጥ ያሉት ሰዎች የአበበ ቤተሰቦች አይወዱትም። እንደዚህ አይነት ነገር ያጋጥማቸዋል። እነርሱ በእነርሱ ግን ይዋደዳሉ። እሺ፣ እና እነዚህ ሰዎች ምን ያህል ይቆዩ? እንዴት ነው አንዱ የአንዱ ቤተሰብ እየጠላው እንዴት ነው አብረው የሚቆዩት? እና ለምን ያህል ጊዜ ነው አብረው መቆየት የሚችሉት ከተባለ ለአራት ዓመት አብረው ይቆያሉ። እዛ በላይ ግን ክፍተት ይፈጠራል። አምስተኛውን ስናይ ጥሩ ነው። ከሀብት ጋር ከበረከት ከስጦታ ጋር በምናየው ጊዜ ጥሩ ነው። ሰናይ ሀብት አለው፣ ጥሩ ሀብት አለው፣ ጋዳም ይኖረዋል። ነገር ግን እነዚህ ሰዎች እንደዚህ ጥሩ ናቸው የሚባለው ምንድን ነው? አብረው ባሉበት ጊዜ ነው። ሲለያዩ ግን ይረሳሳሉ። አብረው ካሉ ጥሩ ነው። ነገር ግን ሲለያዩ አንዳቸው አንዳቸውን አያስታውሱም። እናም ያንን ሰው መተማማትም ይመጣል ባለበት ሆኖ ስኮ ይረባም እንደዚህ አይነት ነገር ይከሰታል። እና ሲራራቁ የሚረሳሱ አይነት ሰዎች ናቸው ማለት ነው። እነዚህ ሁለቶች አምስተኛ ይወጣላቸው። ስድስተኛ በጣም መጥፎ የሚባለው እሱ ነው። እንግዲህ እስካሁን ድረስ ካየናቸው ለወደፊት ከምናየው ከቀሪዎችም አንጻር ስናይ ስድስተኛው በጣም መጥፎ ነው። ስድስተኛ ከመጣ ሁለት ሰዎች ስማቸው ተደምሮ ተገድፎ ስድስት ከመጣ ክፍል አይደለም። ያ ማለት ለሞት ሁሉ ሊያበቃ ይችላል። አንዳቸው ለአንዳቸው መሞቻ ናቸው። አንዱ የአንዱ ገዳይ ነው። አሊያም ደግሞ የሆነ በቃ የሞቱ ምክንያት ይሆናል ማለት ነው። እና ጥሩ አይደለም፣ ከዚህ ሰው ጋር አብሮ ባይኖር ጥሩ ነው። ሰባተኛውን በምናይበት ጊዜ ይሄ እንግዲህ አሉ ከሚባሉት እስካሁን ድረስ ካየናቸው ለወደፊት ከምናያቸው ከቀሪዎች ከሁለቱም ሰባተኛው ነው። ሀሳበ ክፍል በሰባት ነው የሚጸነው። የሁለት ሰዎች ግንኙነት በጣም ጥሩ ነው። እስከ ሞት ድረስ ነው እነሱ እኮ የሚዋደዱት። ያላቸው ነገር ተከፋፍለው ተረዳርተው
መልካም ሲመጣም አንድ ላይ ተደስተው፣ መጥፎ ነገር ሲመጣም አንድ ላይ ያንን ችግር ያንን መጥፎ ነገር አሳልፈው የሚሉ የማይለያዩ በምንም ነገር የማይለያዩ ሰዎች ክፍል በሚሰላበት ጊዜ ሰባተኛ ነው የሚመጣው። በሰባት ይጸናል ማለት ነው። እና ሰባተኛ ይመጣል። የእነዚህ ሰዎች መጨረሻ የሚሆነው ሞት ነው። ሰዎች ምንም ነገር አይለያቸውም። አንድ ጊዜ ከተዋደዱና ከተፋቀሩ ከዛ በኋላ በምንም አይነት ነገር አይለያዩ። ይሄ ነው ሰባተኛው። ስምንተኛውን በምናይበት ጊዜ ደግሞ መጀመሪያ ይዋደዳሉ፣ ከዛ በኋላ ይጣላሉ። እና እነዚህ በፊት ተዋደው በኋላ ይጣላሉ። ስለዚህ እነዚህ ክፍል አይደሉም። ነገር ግን አንዱ በአንዱ የተነሳ በነበራቸው በዛች መጀመሪያ ተዋደው በሚኖርበት ጊዜ አንዱ በአንዱ የተነሳ ገንዘብ ያገኛል። ለአንዱ ጥሩ ነው የሚሆነው። አንደኛቸው ከሁለት አንዳቸው ገንዘብ ያገኛሉ፣ ሁለቶች አንድ ላይ በሚሰሩበት ጊዜ። ነገር ግን ክፍል አይደሉም፣ ጥሩ አይደለም። ግን በኋላ ስለሚጣሉ ማለት ነው፣ የጠቡ መጨረሻም ስለማይታወቅ። ዘጠነኛውን በምናይበት ጊዜ ጥሩ ነው፣ ክፍል አለው። ክፍሉ ነው በተለይ ከሀብት አንጻር ስናየው ደህና ነው፣ ጥሩ ገንዘብ ያገኛሉ። ሁለቶችም በህብረት አንድ ላይ ቢሰሩ ሀብታም ይሆናሉ እና ባይለያዩ ጥሩ ነው። ነገር ግን ደግሞ በጣም አይቀራረቡም፣ በመጠን ያደርጉት ደርለብ። ሁሌም ከሱ ጋር ሁሌም ማይለያዩ ማይነጣጠሉ አይነት ከሆነ መጨረሻ አያምርም። እና እንደዚህ ያለ አይደለ ራቅ እዛ ቀረብ ራቅ ቀረብ አይነት ነገር ልክ እንደዛ ማለት ነው። አትራቃ ደግሞ ማትቅረቡ እንደዚህ እንደሚባል አይነት ነገር ነው ዘጠነኛው ላይ ያለው ነገር። እና በሀሳብ ክፍልን በምናይበት ጊዜ ይህንን ይመስላል። ያለ ስም የእናትን ስም የማናውቀው ሰው ከሆነ ኮከቡን ስለማናውቀው ይህ ሰው እንዴት ነው ክፍል ነው ወይስ አይደለም የሚለውን ለማወቅ ነው እንግዲህ ይህንን ያመጣውላችሁ። እርግጥ ከዛኛው በተጨማሪ ይሄኛው ደግሞ ሌላ ነገርም አለው። ለስንት ያክል አመት አብረው ነው የሚቆዩት? አሁን ከወዳ ክፍል ከሆነ ክፍል ነው ነው ብሎ የሚታወቅ ኮከቡ በኮከቡ በምንሄድበት ጊዜ የኮከቡም የራሱ የሆነ ጥራት አለው፣ የራሱ የሆነ ኳሊቲ አለው። ይሄኛውም የራሱ የሆነ ኳሊቲ አለው። የኮከቡን በምንሄድበት ጊዜ በምን ነው ክፍሌ የሚለው ነገር አለ። ለምሳሌ አሁን ከዚህኛው ላይ ወስደን ለጋብቻ ይሆናሉ አይሆኑም የሚለውን ነገር ማወቅ አንችልም። ሌላ እንደገና ሀሳበ ጋብቻ የሚባል ስላለ እሱንን ይዘን ነው በእሱ ነው እንደገና የምናጠነው። ከወዳ ግን ከዋክብቱን ካገኘነ በኋላ ለምሳሌ ሰርወዳና ሁት ጋብቻ ናቸው የሚለውን ያስቀምጥልናል። ገውዝና ቀውስ ጋብቻ ናቸው እንደዚህ ብሎ ክፍሉ የምን አይነት ክፍል ነው የሚለውንም ያስቀምጥልናል ማለት ነው። ክፍል ናቸው ብሎ ድምድም አርጎት ብቻ አይሄድም። ከዚህ ላይ በሁለት ተመሳሳይ ጾታዎች መካከል ወይም ይሄ የጓደኝነት ነው ይሄኛው ሀሳበ ክፍል የሚባለው ጓደኝነት ላይ ብቻ ከንሰርን ያደረገ ነገር ነው። የራሱ የሆነ ጥራት አለው፣ የራሱ የሆነ እንትን አለው፣ ኳሊቲ አለው። ያንኛውም ደግሞ የራሱ ኳሊቲ አለው። በሁለቱም አውቀን ሁለቱንም ብንቋጥርበት ጥሩ ነው። ነገር ግን ካልተቻለ በዚህኛው ብቻ ቋጥረን ይህ ሰው ክፍላችን ነው ወይስ አይደለም የሚለውን ልክ በዚህ መልኩ ማወቅ እንችላለን ማለት ነው።